አቡ እናንተ ደግሞ እንደዚህ አይነት ቀል ይቀለዳል? አዎ ዲኤስቲቪ በነፃ አዎ ዲኤስቲቪ ብቻ መስሎ ነው? ሌላም ሀገር ቲቪ አለል። ማየት ትፈልጋለህ? ላሳይህ። ይህን ቪዲዮ እስከ መጨረሻ ይኸው። ስልክ ስማርትፎን ነዋ፣ ኤንድሮይድ ነዋ። ይህን ቪዲዮ እስከ መጨረሻ ይኸው። ሰላም ሰላም፣ ውድ የኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንደምን ዋላችሁ? ሁሉ አማን፣ ሁሉ ፒስ፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም አለሁላችሁ። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁትኝ በጣም አንገብጋቢ ስለሆነ ይህን ሰሞን እንግዲህ ሁላችንም ተፍ ተፍ እያለን ነው። ዲኤስቲቪ ዲኤስቲቪ። እንግዲህ እንደኔ ኳስ የሚወድ ሰው ብዙ እንዳለ ይሰማኛል። እኔ ኳስ በጣም ነው የምወደው እና ዲኤስቲቪ በብዛት እየገዛን ነው። ኢትዮጵያ ፕሪሚየር ሊግም እንግዲህ አሁን በዲኤስቲቪ ነው የሚተላለፈው። እንግዲህ ይህን ዲኤስቲቪ በቀላሉ በኢንተርኔት እና በስልካችን ብቻ እንዴት ማየት እንችላለን የሚለውን ስፈልግ አግኝቻለሁ ማለት ነው። እስቲ እንግዲህ አብረን የምናየው ነው የሚሆነው። በኋላ ላይ ዲኤስቲቪ ብቻ አይደለም ውድ የኢትዮ ቴክ ዩቲዩብ ቻናል ቤተሰቦች፣ በጣም በጣም ብዙ አይነት ቻናሎች ናቸው። አሳያችኋለሁ ስልኬ ላይ ሆኜ። መጫን የሚገባችሁ ወደ አራት አይነት አፕሊኬሽኖች አሉ። እነሱን አፕሊኬሽኖች ጭነን አብረን ከስልኬ ላይ ሆነን አብረን ጭነን አብረን ስቴፑን እየተከተልን እንግዲህ እንዴት እንደምታየው አሳያችኋለሁ። ሳንገዛም እንግዲህ ዲኤስቲቪ እስኪ ባንንብን እንጠቀማለን ማለት ነው። በቃ ላሳያችሁ፣ ወሬ አላብዛም፣ ወደ ስልኬ። በመጀመሪያ እንግዲህ ዳውንሎድ የምናደርገው አፕሊኬሽን ጎግል ፕሌይ ስቶር ላይ ስለማናገኘው እዚህ ጋር እንግዲህ በብሮዘራችን ቀጥታ በጎግል ነው ዳውንሎድ የምናደርገው ማለት ነው። ስለዚህ ጎግል ላይ ቀጥታ ሄደን እዚህ ጋር ስክሪን ላይ እንደምታዩት ፋይል ሊንክድ ብለን ሰርች እናደርጋለን ማለት ነው። እንግዲህ መጀመሪያ ላይ የሚመጣልን ፋይል ሊንክድ ዶት ኮም የሚለውን የመጀመሪያውን ኦፕሽን እንግዲህ በመጫን ዳውንሎድ እንዲያደርግልን እናደርጋለን ማለት ነው። ስክሪኑ ላይ እንደምታዩት በአረንጓዴ ከለር ዳውንሎድ ሊንክድ የምትል መታለች ማለት ነው። እሷን እንነካታለን። ከእሷ በኋላ እንግዲህ ከስር በኩል ዲዩንት ቱ ዳውንሎድ የሚል ከስር በኩል ሲመጣልን ዳውንሎድ ብለን እናሳልፈዋለን ማለት ነው። ከዛም በኋላ እንደገና ሌላ የምትመጣ አማራጭ አለች። እሷም ዲስካርድ እና ኪፕ የሚል ኦፕሽን አላት። ኪፕ ብለን እናሳልፈዋለን ማለት ነው። ከዛም በኋላ እንግዲህ ይሄ ፋይል ሊንክድ የሚባለው አፕሊኬሽን ዳውንሎድ ማድረግ ይቀጥላል ማለት ነው። ይህ ፋይል ሊንክድ እንግዲህ ጥቅሙ ብዙ አይነት በጣም ብዙ አይነት የቴሌቪዥን አፕሊኬሽኖችን እንድናገኝ የሚረዳን ስለሆነ በጣም ጠቃሚ አፕሊኬሽን ነው ማለት ነው። እሱን ዳውንሎድ አድርጎ እንደጨረሰ እንግዲህ ወደ ስልካችን ላይ እንጭነዋለን ማለት ነው። ጭኖ ከጨረሰ በኋላ እስክሪኑ ላይ እንደምትመለከቱት እንግዲህ ኢንስቶል ብለን ከጨረስን በኋላ ኦፕን ብለን እንከፍተዋለን ማለት ነው። ፋይል ሊንክዳችንን እስክሪኑ ላይ እንደምትመለከቱት ኦኬ ብላችሁ ካሳለፋችሁት በኋላ ለመጀመሪያ ጊዜ ፋይል ሊንክዳችን ሲከፍት ይህን ይመስላል። እዚህ ጋር እንደምትመለከቱት ኮድ እንድናስገባ ይጠይቀናል። እስክሪኑ ላይ ይጽፍላችኋል የምናስገባውን ኮድ 51829986 ብለን እናስገባለን። በድጋሚ ነግራችኋለሁ 51829986 እስክሪኑ ላይ የምጽፍላችኋለሁ። ይህ እንግዲህ ነፃ ቪፒኤን ኮድ ነው። ይህንን አስገብተን ፋይል ሊንክዳችን ለመጀመሪያ ጊዜ እንዲከፍት ኮንቲኒው የምትለዋን ከስር ያለችዋን ተጭነን እናሳልፈዋለን ማለት ነው። ከዛም በኋላ እንግዲህ ፋይል ሊንክዳችንን ስንከፍት የሚመጡ ሁለት ፖፕ አፕ ሜሴጆች ይኖራሉ ማለት ነው። እንጠብቃቸዋለን እነሱ እስኪመጡ። ከዛም በኋላ የመጀመሪያውም ሲመጣ ዲስሚስ እንለዋለን። ሁለተኛውም ትንሽ ቆየት ብሎ ተመልሶ ይመጣል። እሱም ሲመጣ ዲስሚስ የምትለዋን ከስር በኩል እንጫናለን ማለት ነው። ፋይል ሊንክድ እንግዲህ እዚህ ጋር ስክሪኑ ላይ እንደምትመለከቱት ቅድም እንደነገርኳችሁ ከተለያዩ የቴሌቪዥን ቻናሎች ጋር የተገናኙ አፕሊኬሽኖችን እዚህ ጋር ዳውንሎድ ለማድረግ ያስመርጠናል ማለት ነው። እናንተ ሰርች አድርጋችሁ የምትፈልጉትን ሌሎች አፕሊኬሽኖች ማየት ትችላላችሁ። ለአሁን ግን በጣም የሚጠቅመን ዲኤስቲቪን ለመመልከት
ሁለተኛ አፕሊኬሽን መጫን ያለበት ስክሪን ላይ እንደምታዩት ኦላ ቲቪ ብዬ ሰርች አደርጋለሁ። እናንተም ኦላ ቲቪ ብላችሁ ስፔስ አድርጋችሁ በመሃል ስክሪን ላይ እንደምታዩት ሰርች አድርጉ። ለመጀመሪያ የሚመጣውን ኬሻው ሚለውን ኬሻው ፎር ኦላ ቲቪ ሚለውን እንግዲህ እንጭነዋለን ማለት ነው። እሱን አፕሊኬሽን ለመጫን እንግዲህ የዳውንሎድ ወደ ታች ቀስት ምልክቷን ከጎን በኩል ያለችዋን እንጫናለን ማለት ነው። ልክ እሷን ስንጫን እንግዲህ ከታች በኩል ፕሮግረስ ባር አለች። በከለር እንደምትመለከቱት ያው ሙሉ ትሆናለች። ልክ እሷ ሙሉ ስትሆን ከመጀመሪያ ዳውንሎድ የነበረችው አሁን ደግሞ ወደ ፕሌይ ወይም የማጫወቻ በተን ትቀይራለች ማለት ነው። ፕሌይ በተኗን ስንጫን ደግሞ እንግዲህ እዚህ ስክሪኑ ላይ እንደምትመለከቱት አፕሊኬሽኑን ልጫነው ወይ ብሎ ይጠይቀናል ማለት ነው ስልካችን ላይ። ስለዚህ ኬሻው የሚለውን አፕሊኬሽን እዚህ ጋር እንደምትመለከቱት እንጭነዋለን ማለት ነው። እናንተም በተመሳሳይ እንግዲህ ስልካችሁ ላይ እንድትጭኑ ትጠይቃችኋለሁ ማለት ነው። ኬሻው ፎር ኦላ ቲቪ የምትለው አፕሊኬሽን እንግዲህ ጭና ከጨረሰች በኋላ በሶስተኛነት ዳውንሎድ የምናደርገው አፕሊኬሽንን የምናገኘው እንግዲህ እዚሁ ፊት ለፊታችን ኦላ ቲቪ ብለን ሰርች ካደረግን በኋላ ኬሻውን ከጫንን በኋላ በሚቀጥለው ላይ የምትገኘዋን ኦላ ቲቪ ፕሮ ቮሊዩም 13 ክሊን የምትለዋን በሁለተኛነት ላይ የምትገኘዋንም እንግዲህ ዳውንሎድ እናደርጋታለን ማለት ነው። ይህ አፕሊኬሽን እንግዲህ ዳውንሎድ ስናደርገው ሶስተኛ አፕሊኬሽናችን ይሆናል ማለት ነው። ስክሪኑ ላይ እንደምታዩት የወደታች ቀስት ምልክቷን ወይም የዳውንሎድ ምልክቷን ተጭነን እንግዲህ ዳውንሎድ እናደርገዋለን ማለት ነው። ልክ እሷን ስንጫን ከስር በኩል የፕሮግረስ ባሯ መንቀሳቀስ ትጀምራለች። ልክ እሷ ሙሉ ስትሆንልን የዳውንሎድ በተኗ ወደ ፕሌይ በተን ትቀይራለች። እሷን ፕሌይ በተኗን ስንጫን እንግዲህ እንደምትመለከቱት ኦላ ቲቪ የሚለውን አፕሊኬሽን እየጫነልን ነው ማለት ነው ስልካችን ላይ። እናንተም እንግዲህ በተመሳሳይ ስልካችሁ ላይ እንድትጭኑ ትጠይቃችኋለሁ። ከዛም እንግዲህ በአራተኛነት ዳውንሎድ የምናደርገው አፕሊኬሽንን ሰርች ቦክሱ ላይ በድጋሚ በመሄድ እንግዲህ ሰርች እናደርጋለን ማለት ነው። ሉዲዮ ፕሌየር ብለን ሰርች እናደርጋለን። ስክሪኑ ላይ እንደምታዩት ሉዲዮ ፕሌየር ብለን ሰርች ስናደርግ መጀመሪያ ላይ የሚመጣልን የቴሌቪዥን አይነት ምልክትና በከለር አይነት ምልክት ያለውን ዳውንሎድ እናደርገዋለን ማለት ነው። ቀስቷን እንጫናለን። ይሄው ፕሮግረስ ባሩ ላይ እንደምታዩት መንቀሳቀስ ይጀምራል። ልክ ይሄ አፕሊኬሽን ጭኖ ሲጨርስ እንግዲህ ዳውንሎድ ምልክቷ ወደ ፕሌይ በተን ትቀየራለች ማለት ነው። ይሄው አሁን እንግዲህ ፕሌይ በተኗ መታለች። ፕሌይ የምትለዋን በመጫን እንግዲህ ይህን ሉዲዮ ፕሌየሩን ኦላ ቲቪ የሚጫወትበት ፕሌየር ነው፣ እሱ እንዲጭንልን እናደርገዋለን ማለት ነው። ልክ እሱ ጭኖ ከጨረሰልን በኋላ አሁን እንግዲህ የምንፈልጋቸውን አራቱንም አፕሊኬሽኖች እንግዲህ ጭነን ጨርሰናል ማለት ነው። ዋናው ስክሪናችን ላይ ሄደን በትክክል መጫናቸውን እናረጋግጣለን። እኔ ስልክ ላይ እንደምትመለከቱት እንግዲህ ሆም ስክሪኑ ላይ ይኸው አራቱም አፕሊኬሽኖች እንደዚህ ተደርድረው በእርግጠኝነት እንደተጫኑ ኮንፊርም ማድረግ እንችላለን ማለት ነው። ልክ አራቱም አፕሊኬሽኖች እንደዚህ እንደተጫኑ እርግጠኛ ከሆናችሁ በኋላ ኦላ ቲቪ የምትለዋን አፕሊኬሽን እንግዲህ እንከፍታታለን ማለት ነው። ከከፈትነው በኋላ ስክሪኑ ላይ እንደምታዩት እንግዲህ ላይቭ አይፒቲቪ ቻናሎችን እንደዚህ አይነት መልኩ እንግዲህ ያመጣልናል ማለት ነው፣ ይዘረዝርልናል። እንግዲህ እንደምትመለከቱት ከኤ እስከ ጂ ድረስ ያሉ በቁጥር የተዘረዘሩ በጣም ብዙ አይነት የቻናል አማራጮች አሉ። እናንተ እንግዲህ ቀስ እያላችሁ እነኝን እየገባችሁ ቼክ እንድታደረጉ ጠይቃችኋለሁ። ነገር ግን በጥንቃቄ ቼክ እንድታደረጉ ነው የምመክራችሁ። አሁን በቀጥታ ግን ዲኤስቲቪ እና የአገር ቤት ቻናሎችን የቱ ጋር እንደምናገኝ አሳያችኋለሁ። ስክሪን ላይ እንደምታዩት ኤፍ 50 የምትለዋን ኦላ ቲቪ የምትለዋን ኦፕሽን እንግዲህ ተጭነን ወደ ውስጥ እንገባለን ማለት ነው። ኤፍ 50 የምትለዋ ቻናል ውስጥ ከገባን በኋላ እዚህ ጋር እንደምትመለከቱት እንግዲህ የተለያዩ አይነት የቻናል አማራጮች ያመጣል። በአካባቢ ነው የሚያመጣው፣ አፍሪካ እያለ ኢሮፕ ምናምን እያለ ነው የሚያመጣው። ስለዚህ የአገር ቤት ቻናሎችን ለማግኘት ኤኤፍ አዘርስ የሚለው ውስጥ እንግዲህ እንገባለን ማለት ነው። እዚህ ጋር እንደምትመለከቱት ስክሪን ላይ የኢትዮጵያ ባንዲራን ይዞ እንግዲህ የተለያዩ አይነት የኢትዮጵያ ቻናሎች ይመጣሉ ማለት ነው። እዚህ ጋር እንደምትመለከቱት እና አዲስ ቲቪ አሉ። ይኸው እዚህ ጋር አዲስ ቲቪ ኮፒራይት እንዳይዘኝ ቶሎ ልውጣ። የተለያዩ እንግዲህ የቴሌቪዥን ቻናሎችን የአገር ቤት የቴሌቪዥን ቻናሎችን እዚህ ጋር ማግኘት እንችላለን ማለት ነው። እዚህ ጋር ገብታችሁ ኤኤፍ አዘርስ የሚለው ውስጥ ኤፍ 50 ውስጥ እንድታገኙ ጠይቃችኋለሁ። ይሄው የኢትዮጵያ ቴሌቪዥንም እዚህ ጋር ታገኛላችሁ። ስለዚህ እናንተ እንግዲህ ኤክስፕሎር እንድታደርጉ በደንብ እንድትፈልጉ ጠይቃችኋለሁ። ከዛም በኋላ እንግዲህ ዲኤስቲቪ ቻናሎችን የምናገኝበትን አሳያችኋለሁ። እዚህ ጋር እንደምትመለከቱት ኤኤፍ ስፖርት የምትል ኦፕሽን አለች። እሷ ውስጥ እንገባለን። ኤኤፍ ስፖርት እንግዲህ ውስጥ እንገባ የሱፐር ስፖርት ቻናሎችን በጠቅላላ እንግዲህ እናገኛቸዋለን ማለት ነው።
በቁጥር በቁጥር እየከፋፈለ ያስቀምጥልናል እየገባን እስቲ ቼክ እናደርጋቸው ይሄው እንግዲህ የተለያዩ ጨዋታዎች ላይቭ ይተላለፋሉ አሁን ቫራይቲ ዋን ነው ጨዋታዎች እያስተላለፈ ነው እንግዲህ ሁሉንም እንደዚህ እየገባችሁ ቼክ አድርጓቸው እንግዲህ በሱፐር ስፖርት ቻናሎች ላይ የኢትዮጵያ ፕሪሚየር ሊግን ጨምሮ በሱፐር ስፖርት እንግዲህ የተለያዩ አይነት የስፖርት ውድድሮችን በቀጥታ መከታተል እንችላለን ማለት ነው እንግዲህ ኦላ ቲቪ በጣም ጠቃሚ አፕሊኬሽን ነው እንግዲህ እንደዚህ እየገባችሁ ቼክ ያደርጋችሁ የምትፈልጉትን አይነት የስፖርታዊ ውድድር እንዲሁም ደግሞ የኢትዮጵያ ሀገር ቤት ቻናሎችን እንድታዩ ጋብዛችኋለሁ እና እንዴት አገኛችሁት እንግዲህ ይሄን ቲቪ በአገር እየመረጣችሁ መኮንኮኑ እኔ እንግዲህ ዲኤስቲቪውንና የኢትዮጵያውን ሳተላይት የቱጋ እንደምናገኘው እኛ የሀገራችን ሳተላይት ማለት ነው የቱጋ እንደምናገኘው አሳይቻችኋለሁ ኦላ ቲቪን ሁላችሁም ተጠቀሙበት ደስ የሚል አፕሊኬሽን ነው ደህና ኢንተርኔት ኮኔክሽን ካለንና ስልካችን ስማርትፎን ከሆነ አንድሮይድ ፎን ከሆነ መጠቀም ማየት እንችላለን ማለት ነው ኳስ የምንፈልገውን አይነት የቴሌቪዥን ፕሮግራሞች መከታተል እንችላለን ማለት ነው ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄ ነበር እንግዲህ ከተመቻችሁ ላይክ አድርጉት ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁን እንዳትረሱ አስተያየታችሁ በጣም ይጠቅመናልና ሁሌ እንደምላችሁ እዚህ ቪዲዮ ስር እንግዲህ ስለዚህ ቪዲዮ ያላችሁን አስተያየት ኮሜንት ላይ አስፍሩልኝ አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን የምትገኙን የደውል ምልክት በመጫን የቤተሰባችን አካል ሁኑ እዚህ ቤተሰብ ውስጥ በጣም የሚገራርሙ አዳዲስ የሳይንስና የቴክኖሎጂ ሐሳቦችን እንዲሁም ደግሞ ቁም ነገሮችን ጨዋታዎችን እንማማራለን ሐሳቦችን እንለዋወጣለን ስለዚህ ሰብስክራይብ ማድረጋችሁን እንዳትረሱ ፋኑኤል ነበርኩ ለነበረን ቆይታ በጣም ነው የማመሰግነው ይመቻችሁ ቻው